ነሽ? እንኳን አለና መጣሽ። እቺ ላጫውታችን ነው። እሺ። ማንን እየየ ነው? እግዚአብሔር ይን የምር ነው ምላ። ጥራስ እንኳን ደህና መጣህ። እሺ። እንኳን ደህና መጣህ። ቢቻል ብን ያው ተከለከለ መጫወት ነው ለበጎ ነው። አዎ ለበጎ። ንጉስ አልበምና ከምን ደረሰ? ማለ በህይወት አለ ከተወሰነ አመት በኋላ ነው እንጂ። ስለ ኢትዮጵያ ሙዚቃ ነገርን እስኪ አዲስ ስለተለቀቀው ኢትዮጵያ ስለሚለው ሙዚቃ አላወኩትም። በአንድ ወቅት እቺን ላጫውታችን። እሺ። ቆንጆ ጨዋታ ነው። ወደድኩት ልቀቁት። ሲያስቡት እኔ እንደቀልድ ነው የእውነት ነው። ማን ዛሬ የዛሬ መኖር ራሱ አይገርምም? ልቁለት ነው ይገርማል። በቃች ማንን እየየ ነው? እግዚአብሔር ይን የምር ነው ምላ ማንን እየየ ነው? እግዚአብሔር ይን የምር ነው ምላ። አሶ ከባብር ጥያቄ እንደው አይደለም ምን አልሰማው ግን የትኛው ሙዚቃ ነው ታዲያ ምን ሰነባበተው? ምን እንጃ። ካልብዲ የእስርህ ምክንያት ትክክለኛውን ግን ብዙዎች ማወቅ ይፈልጋሉ። አንዳንድ አደንዛጭ እጽ እጁ ላይ ተይዞ የሚለው ነገር ሳትሰማው የቀረ አይመስለኝም። በሱ ጉዳይ ላይ እንግዲህ ለሰይፉ ቤቤስ ተመልካቾች የምትለው ነገር ካለ። እኔ ያደግኩት ማድቤት ነው። እናንተ እንጀራ ስትጋግር ጭሱ ሲሸተኝ ምናምን በቃ ያው እንደማጨስ የዓለም አሁን ኢትዮጵያ መላው ህዝብ ቢያቀኝም የዓለም ግማሹ ደግሞ ቢያንስ ግማሹን ባለለም የተወሰነ የዓለም ህብረተሰብ ደግሞ ሐሽሽ እንደማጨስ ያው ዳሉድ መድረክ ላይ ስትዘፍን ብር ስትሸለም አትወድም ማለት? አረ እንትን አይ አይደለም መውደድ ሳይሆን ይወድቃል። ብዙ ብር አምጥተው ያፈሳሉ። እንዴት ብዬ ልርገጠው? ጀው ባካችሁን መድረኩን ብሩ ሊዘፍን ነው ወይ ጠረግ ጠረግ አርጉልኝ። በቃ አሁን በቃ እንደዚህ እንደዚህ አይነት ነገር እንጂ ሲሸልሙኝ ይሄ ፍቅር መግለጫ እኮ ነው ስለወደዱኝ እንደዚህ አምጥተው ብር አንዳንዴ እንደዚህ መቼም እንትን አድርጎ ቀርቷል። አሁን ጎበዝ በሚሊኒየም እቺ ነገር እንጂ ሌላ ነገር ነው አምጥተው እንደዚህ ያለ እና እባካችሁ እባካችሁ እንዳልንቀሳቀስ ገበታ ላይ የምጫወት ይመስለኛል እና ምናምን ብዬ እናገር ይሆን እኔን ከሚመስለኝ እኔ ካልተዝናናሁ ጆዬ እንዴት ብዬ ነው ማንን ነው የማዝናናው? መጀመሪያ ለማዝናናት እኮ መዝናናት። ስለዚህ ብር እየረገጥክ መሄዱን ስለማትፈልግ እባክህ እንዴት ይሆናል? ምንም ሰው እንኳን ብር ካየ በቃ ጎመስ ብሎ ያነሳል እንጂ ረግጦት የለም። እና በዛ መልክ እንትን ብዬ እንጂ ይሻላል እንጂ ስለ ግል ህይወት እንብዛ ምንም እውቀት የለንም። የግል ህይወት ስል ትውልድና እድገት የት ነው? የልጅነት ህይወትስ ምን ይመስላል? እችን ብታጫውተን። ትውልድ የተወለድኩት መንገድ ላይ ነው። እዚህ ጎተራ የሚባል ቦታ ነው። እንግዲህ ያው ምጥ መጣ ተባለና ወደ ሆስፒታል እናትን ስንወስዳት ጎተራ ጋር ተወለደ። አዲስ አበባ ማለት ነው። አሁን የቀለበቱ መንገድ ማለት ነው። ፈርጡ እኔ ነኝ መሰለኝ አላቅም። ቀድሞ ፈርጡ ምናልባት ስሟን መናገር ላይኖርብህ ይችላል። ነገር ግን በቃ ወደ እውቅና ከመምጣት በፊት በምንገናኝበት ሰዓት አንዲት ኢትዮጵያዊት ሞዴል በጣም ትወድ ነበረ። ስሟን መጣት ላይኖርብህ ይችላል። ለምን? ሀያት አህመድ። እሺ እሺ፣ ቀጥላል። አሁንም ትወዳታለህ? እንዲህ አሁንም የምትወደድ ልጅ ናት። በጣም ነው የምታሳዝነ ይመስል። ለምን የምታሳዝነ? ሀያት ምን ላርግሽ? በቃ ብቻ ሰዎች አርቲስቶቹ ምናምን ሄደው ነገሯት። አዎ ወዳት ነበረ። በቃ ወዳታለሁ። ሁላችሁም ወደዷት ሀያት ነው። በጣም ከአቅም በላይ ጸጥታና አቢስ የሚባለውን ቀለም የያዘች ቆንጆ ልጅ ናት።
እስቲ በልጅነት አፍቅረው ታቃለህ ጃሉት? በስመ አብ ወልድ መንፈስ ቅዱስ እስካሁን ያፈቀርኩኝ ነው። በልጅነት እስቲ ያፈቀርከውን አስታውስና ነገርኝ እስቲ። ትምህርት ቤት ያለ ወጣት ሆነ ትዝ ይለኝ አትረሳም አንተ ነገሮች ለዛ ነዳጅ ልገዛ ነው የተላኩት። በህይወቴ እስካሁን የማረሳው የመጀመሪያ ፍቅር ማለት ነው። እሺ ቤተሰቦቼ ነዳጅ ግዛ ብለውኝ ያኔ በጣም ነዳጅ ውድ ነበረ። በሌሊት በ10 ሰዓት ተነስተው ረብ እንዴ ምንድነው ቤት ውስጥ አሉ ውጪ ነን ምናም ቀናሰል አክስቴ ናት ቆማለች እንዴ ምናም ስለ ተነስ አለችኝና ሄድኩ። የሰፈር ልጆች ተሰባስበን ጋዝ ለመግዛት አጂፕ የሚባል አሁን ቶታል ማቀው ነገር የለም አካባቢው በቃ ተሰብስበን እየተጫወትን ነው አንተያይም። በኋላ ሲነጋ በፍጹም ነፍስ የምትታይ ሴት አላየሁም። ለሊቱም ብሉ ስንሳሳቅ አድረን ነጋ። በኋላ ከዛች ከልጅቱ ጋር መጣብኝ። እቺ ልጅ ምንድነው ታልኩት? አይ ሰው ነች አለኝ። ግን ማን ነው ስሟ አልኩት። ሌላ ትባላለች አለኝ። ከዛን ቀን ጀምሮ ስለ ሌላ ብቻ ማሰብ ጀመርኩ። እኔ ሌላ ሆንኩኝ። ሌላን እየጠራሁ ሌላ ሆንኩ። ሌላ ከጥቂት ቀን በሶስተኛው ቀን ቁርአን ትምህርት ቤት አለ። እዛ ቁርአን ትምህርት ቤት ራሷ መጣች። ከአስራ ምናምን ወንድ መካከል ነው ያስቀመጥኳት። አስተማሪውም ደግሞ እንዴት እንደሆነ አላውቅም ልጅቷን አምጥቶ ከጎኔ ቁጭ አደረገብኝ። በቃ በቁርአን ጎበዝ አልሆንኩም። እስቲ ስለ ግል ህይወት ትዳር እንዴት ነው? ትዳር አለ? ልጆችስ? ትዳር ላይ ያለ እንትን ስሜት እንዴት ነው በአሁኑ ወቅት? አዎ እሷ ነገር ትቀረኛለች መሰለኝ። እሷ ነገር ከተሟላች ዓለም ለእናንተ 9 ናት አይደል? ለኔ 10 ትሆናለች። በቃ ነገ 10 ትሞላለች። እሷ ነገር እስክትስተካከል ያው ላገባ ነው። ይቅርታ አግብቻለሁ ብያችሁ ነበረ። አሁንም እሷም ከሰማችኝ አላቅም አልገረመችኝ። ሌላ የምትገርመኝ አይቻለሁ። ከእንደገና ሌላ ላገባ ነው። ሽምብራው ትርትር የዛፎቹ ፍሬ የትኝትን ዞሬ ትዛ ትዛል ላገት ቁልቁለቱን ስንወጣ ስንወርድ ትዛል ስንወጣ ስንወርድ ትዛል ካፊያ ጥብጥብ ሲል ግሳ ስንለብስ ትዛል ግሳ ስንለብስ ትዛል ያፉሉ ቅርናው ወም ነገር መጣና አቆም ነገር መጣና ትዛለኝ ደሞ አለ እምርት ቤት ገባን አሁንና ጥና እፍደልና ጥና አሜሪካን ሀገር ኮንሰርት ላይ ባገኘው ወቅት ትንሽ ችግር ነበር መሰለኝ። ስታዲየም ውስጥ ምን ነበር የተፈጠረው? እዛ ሰዓት ምን ያልገባኝ እኔ አልጫወትም ሁሉ ማለት ያደርሳ ነበር። አይ እንት ነው ለከ ዋንጫው የተወሰደ ቀን የዋንጫው ለት አው የዋንጫው ለት እንግዲህ እኔ እማቀው ለኪነ ጥበብ ብዙ ድካም ለሀገሪቱ ኪነ ጥበብ መድከሜ ነው እማቀው እንጂ እኔ ሌላ ነገር ውስጥ አላውቅም። እነሱ ታዳጊ ልጆች ናቸው መድረክ ላይ መጥተው የሆነ ነገር ተናገሩኝ። ሰንደቅ የብሔር ብሔረሰቦቹ በሙሉ የኔ ነው። ከዚህ በፊትም የነበረውም የኔ ነው። የኃይለ ስላሴም ባንዲራ የኔ ነው። ዛሬም ባንዲራ በስቷል። ባንዲራው በሙሉ የኔ ነው። ግን የፈለኩትን ቢዝባልስ ችግር የለብኝ። በሪ በቃኛለን። ለምን ይሄንን አደረክ? ባንዲራ እንደዚህ ነው፣ እኛ እንደዚህ እንባላለን ነው። እኔ ምን አገበኝ እዚህ ውስጥ። በዛ የተነሳ ነው ረብሻ አይጠብ የመጣው። እኔ ሀገሬን እወዳለሁ። እነዛም ሆነ ሀገራቸውን አይጠሉም። በቃ ተያይዘን ጓዛችንን ይዘን ወደ ሀገራችን እንግባ አልኩ። በቃ ቢቸግረኝ እንደዛ ነው ያልኩት። ሌላ ነገር አልተናገርኩም። አሁን እኔ በኩል ጥያቄዎችን ጨርሻለሁ። ጃሉድ ቀረ የምትለው ነገር ካለ በመጨረሻም ማስተላለፍ የምትፈልገው መልእክት ካለ ምስጋና ማድረግ የምትፈልገው ካለ እድሉ ልስጥስ። ጃሉድ ጆዬ አንተ ለብዙ ሰው ቤት አሰጥተሃል፣ መኪና አሰጥተሃል፣ ብር አሰጥተሃል፣ ህመምተኛ ጤነኛ አስደርገሃል፣ ሁሉን ነገር ለብዙ ሰዎች አድርገሃል። አሁን ለኔም እንግዲህ ሁለቱን ያንበሳ ግልገል አሰጠኝ። በቃ መጨረሻ ማስተላልፎ መልእክት ይሄ ነው ጆይ፣ ሁለት ያንበሳ ግልገል ግልገሎች አሰጠኝ። ምን ታረጋቸዋለ? በቃ አብራቸው ልኖር የቤት እንስሳ ማድረግ ፈልጋለሁ። ፍላጎቴ ነው ጆይ። ምን ችግር አለው? ምን ችግር አለው?
wishing, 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 wish